ሁለተኛው አክቲቪቲ ምን እያለ ነው? a ball is thrown with an initial velocity of 10I plus 15 j meter per second. When it reaches the top of its trajectory, neglecting air resistance, what is its velocity and acceleration? እዚህ ላይ አሁን ኢኒሻል ቬሎሲቲው ተሰጥቷል። በቶፕ ኦፍ ኢትስ ትራጀክተሪ ሲደርስ ኤር ሬዚስታንስ ኔግሊጌት አድርገን ያለውን ቬሎሲቲ ፋይናል ቬሎሲቲ እና አሰለሬሽኑ ምን ይሆናል ብሎ ነው የጠየቀን። እዚህ ላይ እንግዲህ መጀመሪያ ምንድነው ማወቅ ያለብን? ምንድነው መጀመሪያ ከላይ ቶፕ አት ዘ ቶፕ ሲደርስ አሁን ለምሳሌ ይሄ ነው ኢኒሻል ስሮውን ቦል ይሄ ነው ወደ ላይ ነው ስሮ የተደረገው። ቶፕ ላይ ሲደርስ ምንድነው የሚሆነው? ኢኒሻል ቬሎሲቲ ነበረው 10I plus 15 j ሜትር ፐር ሴከንድ ነበረው። እዚህ ጋር ወደ አፕዋርድ ሲሄድ ኤክስ ኮምፖነንቱ አይቀየርም። ይህ ኤክስ ኮምፖነንቱ ምንም አይቀየርም። ዋይ ኮምፖነንቱ ግን እዚህ ጋር ቬሎሲቲ ኦፍ ፋይናል ቪ ቬሎሲቲ ኦፍ ፋይናሉ ዋይ ኮምፖነንቱ ብቻ ነው የሚቀየሩት። ስለዚህ ኢኒሻል ኤክስ ኮምፖነንቱ 10 ነው። ዋይ ኮምፖነንት ግን 0 ይሆናል። ምክንያቱም ፋይናል ቬሎሲቲ ኢፍ አን ኦብጀክት ኢዝ thrown upward ስሮ ከተደረገ አንድ ኦብጀክት ፋይናል ቬሎሲቲው 0 ይሆናል ብለናል። ይህ ደግሞ ቬሎሲቲ ይህ ቨርቲካሉ ብቻ ነው። ኤክስ ኮምፖነንቱ እንዳለ ነው የሚቆየው ማለት ነው። እዚህ ጋር አሁን ምን እያልን ነው? when it reaches top, the x component of velocity initial final ምን ይሆናል? is still 10 ነው እያለ 10 ኤክስ ኮምፖነንቱ አይቀያየርም 10 ነው የሚሆነው ማለት and the y component will be 0 y ኮምፖነንቱ 0 ይሆናል። ኤክስ ኮምፖነንት ግን አይቀያየርም ቨርቲካሊ ስለሆነ። ስለዚህ ቬሎሲቲን ፈልጉ ነው ያለው። ሲምፕሊ ቬሎሲቲው ፋይናል ቬሎሲቲው is equals to 10I plus 0j ሜትር ፐር ሴከንድ ብለን ይሄንን መልስ እናስቀምጣል። ከዛ አሰለሬሽን ፈልጋለሁ። አሰለሬሽን ምንድነው? አሰለሬሽን ሁሉ ጊዜ ወደ ሆሪዞንታል ወይ ደግሞ ወደ ኤክስ ኮምፖነንት ሆሪዞንታሊ አሰለሬሽን የለም። ይህ the acceleration is ምንድነው ማለት ነው? የኤክስ ኮምፖነንቱ 0 ነው። ወደ ኤክስ ኮምፖነንት የሚባል አሰለሬሽን የለም። የዋይ ኮምፖነንት ደግሞ ምንድነው ብለናል? ይሄ ፍሪ ፎል ነው። ፍሪ ፎል ከሆነ ሁሌ የኔጌቲቭ ግራቪቴሽናል ፎርስ ስለዚህ 9.8 j ይሄ ነው አሰለሬሽኑ በእንትኑ ሲቀመጥ ማለት ሜትር ፐር ሴከንድ ስኩዌር። ይሄ እንግዲህ ይሄ አሰለሬሽን እስከ ምን ድረስ ነው? until it hits ground እስኪደርስ ያለው አሰለሬሽን ይሄ ነው። ወደ ኤክስ ወደ ሆሪዞንታል ኮምፖነንት አሰለሬሽን የለም። ይሄ ብቻ ነው ማለት ነው። ይሄ እንግዲህ ይሄ አሰለሬሽን for every እንትን ነው for every free fall ነው። for every free fall x component 0 ነው። y component ደግሞ -9.8